የመላው ዓለም ጥቁር ህዝቦች ኩራት የአፍሪካ የነጻነት ተምሳሌት የኢትዮጵያን አንድነትና የአይበገሪነት መገለጫ የሆነው የአድዋ ድል ታሪኩንና ከፍታውን የሚያሳይ ግዙፍ ሙዚየም በኢትዮጵያ መዲና እምብርት ቦታ ተገንብቷል። ይህ የአድዋ ሙዚየም ከኪነ ህንፃው ጀምሮ ታሪኩን ከመነሻው እስከ መዳረሻው እንዲገልጽ ተደርጎ የተገነባ ነው። ከታሪኩ ጋር ቀጥተኛ ተያያዥነት ያላቸው ቅርሶች ተሰባስበው በሙዚየሙ ለእይታ እንዲበቁ ራሱን የቻለ ቅርስ አሰባሳቢ ኮሚቴ ተቋቁሞ ስራ ጀምሯል። የቅርስ ጥናትና ጥበቃ ባለስልጣን በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ማዕከል በመከላከያ ሚኒስቴር የቅርስ ጥናትና አስተዳደር የአዲስ አበባ ሙዚየምና አባት አርበኞች በመጀመሪያው ምዕራፍ ያስቀምጧቸውን የአድዋ ድል ቅርሶችን ለሙዚየሙ ያስረከቡ ሆነዋል። ቅርሶችን የተረከቡት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አበቤ በተቋማት የሚሆን በግለሰቦች እጅ ተጠብቀው የሚገኙ ቅርሶች የኢትዮጵያውያን ታሪክ ናቸው። የዛሬ 128 ዓመት የአድዋ ድል ታሪክ እንዴት ተፈጸመ የሚለውን ዛሬ ላይ ቆመን እንድናይ የሚያደርጉ ሕያው ምስክሮች ናቸውና ብሏል። ተጠብቃችሁት ቅርስ ታሪክ ነው። የኢትዮጵያን ታሪክ መንከባከብ ነው። የኢትዮጵያን ታሪክ መጠበቅ ነው። የአድዋ ታሪክ ደግሞ ኢትዮጵያውያኖችን ሁሉ አንድ ያደረገ ትልቅ አንድ ከማድረግም አልፎ ትልቅ ሆነን እንድንቆም ዛሬ የምንኮራበትን የነጻነት ታሪክ እንድንጎናጸፍ ያልተገዛን የአፍሪካ ሀገር ተብለን እንድንጠራ ያደረገን ትልቅ ታሪክ ነው። በተበታተነ መንገድ በተቋማትና በግለሰቦች እጅ የሚገኙ ቅርሶች ተሰባስበው በሚመጥናቸው ስፍራ በእንክብካቤ መቀመጥና ለትውልድ ማስተማሪያነት ሊውሉ ይገባል የሚለውንም ዘርዝረዋል። ሰው ሀገሩን ከወደደ ከልቡ ከቆረጠ መሳሪያ ስላለው ሳይሆን አገር ፍቅር ስላለው ወኔ ስላለው ቆራጥ ስለሆነ እንደዚህ አይነት ታሪክ መፈጸም እንደሚችል የኛ ትውልድ ይማርበታል። የጀግንነት ታሪኳን ያሳወቀችበትን የሚዘከርበት ሙዚየም ሲሰራ እኛ የጥንታዊ ጀግኖች አርበኞች ማህበርን ያኮራናል። ዛሬ እዚህ ማሰባሰቡ ትልቁ ነገር ምንድን ነው? አንደኛው ታሪኩን በሚመጥን ደረጃ እንዲናገሩ ማድረግ ነው። በሚሊተሪ ደረጃ የሚሊተሪ በአድዋ ዘመን የነበሩ የሚሊተሪ ስትራቴጂዎችን የሚመለከቱ የተለያዩ ቁሳቁሶችን ወይም ቅርሶችን አቅርበናል ማለት ነው። ወደ ሙዚየሙ ከገቡ ቅርሶች መካከል መድፍ፣ የተለያዩ ጠመንጃዎች፣ ጋሻና ጦሮች ብሎም የጦር መሳሪያዎች፣ ለሎጂስቲክስ አገልግሎት የዋሉ የተለያዩ ቁሳቁሶች ይገኙባቸዋል።